ናችሁ? ላስት ታይም በቲች ኢትዮጵያ ላይ ስለ ሊኒየር ኢኩዌሽን ጀምረን ነበር። ዛሬ ሁለተኛው ሌሰን ላይ ስለ ሊኒየር ኢኩዌሽን ሶሉሽንስ እናያለን። ሶሉሽንስ ኦፍ ሊኒየር ኢኩዌሽን። ሶሉሽንስ ኦፍ ሊኒየር ኢኩዌሽን እንዴት ሶልቭ ማድረግ እንችላለን የሚለው ነገር እንመለከታለን። የመጀመሪያው ሊኒየር ኢኩዌሽን ስታንዳርድ ፎርም ምን ተባብለናል? ላስት ታይም always ax plus b is equals to 0 ይሄን ነገር ልትረሱት አይገባም። ሁሌም ሊኒየር ኢኩዌሽን አስ ስታንዳርድ ፎርም እንደዚህ ነው የሚቀመጠው። ax plus b a always different from 0 መሆን አለበት። ሲምፕሊ a has to be different from 0 because 0 ዲፈር ካረገ ሊኒየር ኢኩዌሽኑ ከፎርም ይወጣና ይጠፋል። ስለዚህ is not going to be linear equation. ሊኒየር ኢኩዌሽኖችን እንዴት ሶልቭ ማድረግ እንችላለን? a linear equation have exactly one solution. Okay, linear equation have exactly one solution. So let's consider ax plus b is equals to 0, right? So this is a given equation. ስለዚህ ይህን ሶልቭ ለማድረግ always follow ማድረግ ያለብን ax b is equals to 0. ስለዚህ አሁን የምንፈልገው ኢቫሉዌት የምናደርገው ሶሉሽን ለመስራት we are going to solve for x, right? We are going to solve for x. ስለዚህ ax plus b እችኛውን ማጥፋት አለብን። ስለዚህ በዚህ ሳይድ ላይ ማይነስ ስናደርግ ሲሚላርሊ በዚህም ሳይድ ደግሞ ከዜሮ it has to be ማይነስ መደረግ አለበት because ይሄ እንዲጠፋልኝ ኮንስታንቱ ይሄኛው ፓርት እንዲጠፋልኝ b እንዲጠፋልኝ ስፈልግ ቦት ሳይድ ምን አደረኩ? አደረኩ ማይነስ b። እዚህ ጋር ማይነስ ቢ ስከት እዚህ ጋር ለምን ማይነስ ቢ ከተት ካላችሁኝ ይሄኛው ተርም ምንድን ነው የሚለው? ኢኳል ነው የሚለው ax plus b equals to 0 ነው የሚለው። ስለዚህ ይሄኛው ራሱ ax plus b ከምን ጋር እኩል ነው? ከb ነው። ስለዚህ እዚህ ጋር የጨመርኩትን ነገር በሙሉ እዚህ ጋር መጨመር አለብኝ። እዚህ የቀነስኩትን ነገር በሙሉ እዚህ መቀነስ አለብኝ። ስለዚህ this is how we are going to solve linear equation. ስለዚህ ምን ሆነ ማለት ነው? ተርሙ ax is equals to ማይነስ ቢ ሆነ። 0 ማይነስ ቢ ማይነስ ቢ ነው የሚመጣው። ቢ በቢ 0 ይመጣል። ስለዚህ እዚህ ጋር የምፈልገው ማን ነው? እኔ ኤክስ ነው የምፈልገው። ስለዚህ ax ማይነስ ቢ ኦቨር ኤ ቢኮዝ እንዲጠፋልኝ ስለምፈልግ። ስለዚህ ኤ በሙሉ ጠፋ ማለት ነው። ስለዚህ ኤክስ ምን መጣ? እዚህ ኢምፕላይ ዛት ኤክስ ኢዝ ኢኳልስ ቱ ማይነስ ቢ ኦቨር ኤ መጣ ማለት ነው። this is solutions of linear equation. Linear equation x plus b is equal to 0 has exactly one solution. This solution will be okay. So አሁን ኤክሰርሳይሶችን እንስራ። Okay. Exercise 1. Solve each of the following equation and mention the rule. ቢጠቀማችሁትን ሩል ሜንሽን እያደረገን እንሄዳለን። ቢን ስንሰራ 8x minus into 3x minus 5 is equals to 40. So first let's distribute እናድርገው። ስለዚህ 8x ይሄኛው ማይነስ ሲባዛ ማይነስ 3x ይሄኛው ማይነስ ይሄ ውስጡን ሲያባዛው ቢኮዝ ጂ ማይነስ ማለት በውስጥ አዋቂነት ዋን አላት እንደማለት ነው። እሺ ስለዚህ በዋን እንደማባዛት ማለት ነው፣ በማይነስ ዋን እንደማባዛት ማለት ነው። ስለዚህ ማይነስ ታይምስ 3x ማይነስ 3x ማይነስ ታይምስ ማይነስ ኢትስ ጎይንግ ቱ ፕላስ ከዛ በኋላ ምን አለን? 5 አለ ኢዝ ኢኳልስ ቱ 40። ስለዚህ አሁን እቺኛዋን ስንሰራ ሶልቭ ስናደርጋት የመጀመሪያው ኢት ዊል ቢ 5x አይደለ? ዚያ ሲሚላር ተርምስ መደመር እንችላለን ኢኳልስ ቱ 40 ይሆናል። ዘን አሁን እቺን 5 ከዚህ ማስወጣት አለብኝ። ስለዚህ በማስወጣ ሰዓት ላይ እዚህ ጋር ምንድነው ዲስትሪቢዩት እናደርጋለን። ሩሉን ዲስትሪቢዩት አደረግን። ዘን እዚህ ጋር ላይክ ተርሞችን አደረግን። ላይክ ተርም አደረግን እዛ ያሉትን ማለት ነው። ስለዚህ አሁን ደግሞ ምን እናደርጋለን? ቦት ሳይድ ዊ ሰብስትራክት ማይነስ 5 ቢኮዝ እቺ 5 እንድትወጣ እንፈልጋለን። ስለዚህ ማይነስ ፕላስ 5 minus 5 is equals to 40. እዚህ minus 5 ስላደረኩ እዚህም similarly minus 5. this is going to be 4x is equals to ይሄኛው እዚህ ጋር ያደረኩት ነገር ምንድነው? subtract
both side by 5 ሰባረኩት then ይሄ 40 this is going to be 35 ስለዚህ 5x is equals to 35 ከሆነ just የምፈልገው ነው xን ስለሆነ over 5 both side አለ ስለዚህ 5 እንዳለ ጠፋ x going to be 35 over 5 going to be 7 so solutions of linear equation will be x is equals to 7 መጣ ማለት ነው okay question C 2x plus 8 minus 20 is equals to minus into 3x minus 8 that ማለት ነው so this is going to be 2x plus 8 minus 20 ይሄኛው ግን ወደ ትራንስፎርም እናደርገዋለን minus into minus 3x minus into plus 18 ናል ማለት ነው ስለዚህ አሁን እዚሁ ሶልቭ እናርጋቸውና መጨረሻ ላይ ኮሌክት ላይክ ተርም እናደርጋለን ይሄ ሲቀነስ ከዚህ ስንት ይመጣል it's going to be minus 12 ይሄኛው ደግሞ ሲሚላርሊ minus x plus 18 ራሱ ነው so አሁን ኮሌክት ላይክ ተርም እናደርጋለን ኮሌክት ላይክ ተርም ስናደርግ ግን እዚች ጋር 2x እዚህ ጋር 3x አለን አይደል ኤክሶቹ እንዳለ ወደዚህ እንዲመጡ እንፈልጋለን ቁጥሮቹ በሙሉ ወደዛ እንዲሄዱ እንፈልጋለን አይደል ምንም ስናደርግ የነበረው እንደዛ ነው ስለዚህ አሁን እዚህ ጋር ምን ማድረግ አለብኝ ይሄ እንዲጠፋልኝ ፕላስ 3x ማድረግ አለብኝ ስለዚህ ሲሚላርሊ እዚህ ምን አደርጋለሁ ማለት ነው ፕላስ 3x አደርጋለሁ ስለዚህ እንደዛ ከሆነ ሲሚላርሊ እዚህ ደግሞ ፕላስ 12 አደርጋለሁ እዚህ ጋርም ደግሞ ፕላስ 12 አደርጋለሁ ማለት ነው ስለዚህ ይሄኛው ፓርት እንዲጠፋልኝ ስለምፈልግ ስለዚህ ኢን ፎሎ ሳደርግ የመጀመሪያው ፕላስ 3x አደርጋለሁ እዚህ ጋር ማይነስ 12 አለኝ ፕላስ 12 አደርጋለሁ እዚህ ጋር ቢኮዝ እንዲጠፋ ስለምፈልግ እዚህ ማይነስ 3x አለኝ ከዛ በኋላ ማይነስ 3x ካለኝ እዚህ ጋር ፕላስ 3x ያስፈልገኛል ቢኮዝ I just add 3x እዚህ ጋር አድርጌያለሁ ፕላስ 18 እዚህ አለኝ እዚህ ጋር ፕላስ 12 አድርጌያለሁ ስለዚህ I have to add እዚህም ፕላስ 12 ማድረግ አለብኝ ስለዚህ ይሄኛው ምን መጣ it's going to be 5x መጣ ይሄኛው 0 መጣ ያስፈልገኝ ሲሚላርሊ ይሄም 0 መጣ ያስፈልገኝም ስለዚህ 18 plus 12 which is going to be 30 the 5x is equals to 30 ከሆነ over 5 አደርጋለሁ ስለዚህ x is going to be 6 this is solution of your equation ይሆናል ማለት ነው ስለዚህ እዚች ጋር ያረኳትን ነገር just follow ማድረግ ነው እዚህ ጋር ምን አረኩ ለመገመህል ድረስ ያለው ሩል ቀላል ነው then 2x minus 12 is equals to 3x minus 18 ስለዚህ እዚህ ጋር x እንፈልጋታለሁ 3x ስለምፈልጋት ከዚህ ጋር ግን መውጣት ስላለባት እዚህ ጋር ማይነስ ስለሆነ ይሄኛው ማይነስ 3x ነው ፕላስ 3x አደርጋለሁ ሲሚላርሊ እዚህም ፕላስ 3x ስለዚህ እዚህም 3x አደረኩ እዚህም 3x አደረኩ ቺ ማይነስ 12 ደግሞ ከዚህ እንድትወጣ ፈልጋለሁ ስለዚህ ፕላስ 12 አደረገው እዚህ ግን ፕላስ 12 አደርጋለሁ ስለዚህ ፕላስ 12 አደረኩ እዚህም ፕላስ 12 አደረኩ እዚህ እንዳለ ጠፋልኝ ማለት ነው ስለዚህ ቺፕ ቻርት ትሆናለች 5x ይሄም ጠፋ ስለዚህ ይሄኛው 30 ይመጣል ማለት ነው ስለዚህ over 5 እናደርጋለን because we are going to find x x is going to be 6 ይሆናል ማለት ነው ስለዚህ በዚህ መንገድ ሶልቭ ማድረግ እንችላለን ማለት ነው ተጨማሪ ጥያቄዎችን እንስራ እዚህ ግን ሲምፕለስት ወይ ደግሞ አሳያችኋለሁ ቀጥዬ ማለት ነው እሺ ኦኬ 12x minus 14 is equals to 4x plus 10 አሁን ይሄኛው በቀድሞ አሰራር ከሆነ እቺ እንደዚህ ልክፈላትና ሁለተኛውን አሰራር በዛ ሰራዋለሁ ስለዚህ አሁን እዚህ ጋር 12x minus 14 is equals to 4x plus 10 ነው ስለዚህ የመጀመሪያው ማድረገው ምንድነው በዚህ ሳይድ ላይ 14 እናስወጣዋለሁ በዚህ ሳይድ ደግሞ 4x እንዲወጣ አደርጋለሁ ስለዚህ ይሄን ለማድረግ በዚህ ሳይድ ላይ 12x ይሄ እንዲወጣ ከፈለኩ minus 4x እዚህ ጋር ጨምራለሁ እዚህም minus 4x ጨምራለሁ ይሄ እንዲወጣ ስለምፈልግ minus 14 እንዳለውን plus 14 አደርጋለሁ ሲሚላርሊ 4x እዚህ ጋር minus 4x አለኝ ከዛ plus 10 አለኝ እዚህ ጋር እዚህ ጋር plus 14 ስላደረኩ እዚህ መጥቼ plus 14 አደርጋለሁ ስለዚህ this is going to be ይሄኛው ይጠፋል ስለዚህ ይሄኛው 12 minus 4 which is going to be 8x ይሆናል is equals to ይሄም ጠፋ ስለዚህ ይሄኛው ሲደመር ደግሞ 10 plus 14 is 24 ስለዚህ 8x is equals to 24
over 8 over 8 አደርጋለሁ because I need to find x. X is going to be 3 ይመጣል ማለት ነው። So this is how we are going to find solution of linear equation. Let's lay it another way. ስለዚህ እዚህ ጋር 12x minus 14 is equals to 4x plus 10 አለ አይደል? ስለዚህ እዚች ጋር ምን አደርጋለሁ? ኮሌክት ላይክ ተርም አደርጋለሁ። ኮሌክት ላይክ ተርም ሳደርግ እዚህ ጋር 12x ነው ያለኝ። እዚህ እችኛዋን 4xን ወደዚህ ሳመጣት ፕላስ ስለነበረች ወደዚህ ስመጣ ማይነስ 4 ሲሚላርሊ እዚህ ጋር 10 አለኝ። ስለዚህ እዚህ ጋር 14 አለኝ አይደል? ማይነስ ነበረ ቢኮዝ ነምበሩን እዚህ ጋር ኤክሶችን ወደዚህ ጋር መምጣት ስላለብኝ ማለት ነው። ስለዚህ እዚህ ፕላስ 14 ከነበረ ይሄኛው ሲሻገር ወደዛ ፕላስ ይሆናል ማለት ነው። ስለዚህ this is going to be 8x is equals to this is going to be 24. The over 8 አደርጋለሁ x is going to be 24 over 3 over 8 is 3. So they are the same answer. That's the simplest way is አንድ ጥያቄ እንድገም። Okay. 8x plus 6 minus 2x is equals to minus 12 minus 4x plus 5. So አሁን እዚህ ጋር የምናደርገው ምንድነው? መጀመሪያ ሪአሬንጅ እና እዚሁ ያሉትን ነገሮች ሪአሬንጅ። ስለዚህ 3x plus minus 2x plus 6 እችኛዋን አሬንጅ አረኳት። እዚያም ሲሚላርሊ minus 4x ይሄኛው minus 12 plus 5 is going to be minus of 7 ነው የሚሆነው። ስለዚህ አሬንጅ አረኩት። እችን ስሰራት is going to be 6x plus 6 is equals to minus 4x minus 7። እስካሁን ምንም ያደረኩት ነገር የለም። እዛ ውስጥ ያሉትን ብቻ ሪአሬንጅ እያረኩ አድ ኤንድ ሰብትራክት አረኩ። ሲሚላርሊ እዚህ ጋር ያለ የሰራሁት እንደዛ። ስለዚህ ከዚህ በኋላ ሊኒየር ኢኩዌሽን እንዴት ሶልቭ እናደርግ? ስለዚህ አሁን 6x አለን። ስለዚህ እዚህ ጋር ኮሌክት ላይክ ተርም ማድረግ አለብን። ማይነስ 4x አለ ወደዛ ሲሄድ ፕላስ 4x ላይክ ተርሞችን ሰበሰበ። ሲሚላርሊ ማይነስ 7 አለን እዚህ ጋር። ይሄኛው ወደዛ ሲሄድ ደግሞ ፕላስ ነበረ ወደ ሲሄድ ማይነስ ይሆናል። this is going to be 10x ይሆናል። this is going to be minus 13 right? minus 7 over 10 over 10. So x is going to be minus 13 over 10 ይሆናል። This is how we are going to solve your equations. Okay. እዚህ ጋር ሶሉሽንሶች አሉት። ሶሉሽኖቹን ተመልከቷቸው ፓውዝ እያደረጋችሁ ማለት ነው። የዛሬን ክላስ ሌሰናችንን ጨርሰናል። ስለ ሊኒየር ኢኩዌሽን ኤንድ ኢንኢኳሊቲስ ጥያቄ ካላችሁ ኮመንት ላይ አስቀምጡልን፣ ሶልቭ እናደርግላችኋለን። መልካም ጊዜ። አሁን ሌሰን 3 ላይ እንገናኝ።